በተለያዩ ክልሎች የተፈጠረውን የአፈር ማዳበሪያ እጥረት ለመፍታት እየተሰራ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአየር ንብረት ለውጥ ማህበራዊ ምጣኔ ሀብታዊና ፖለቲካዊ ቀውሶችን በማስከተል በሰላምና ጸጥታ ላይ አንገብጋቢ ተጽዕኖ ያመጣ መሆኑን የሰላም ሚኒስቴር አስታወቀ። በሴራሊዮን ፕሬዝዳንታዊ ምርጫ በመካሄድ ላይ ይገኛል። እንስተልን ተመልካቾቻችን በያላችሁበት እንዴት ዋላችኋል? 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ከሰዓቱ ዜናዎች ጋር መቅደስ ጥላሁን ነኝ። አብራችሁን ቆየው አብራችሁን ቆየው። ፕሬዝዳንት ሳህለወርቅ ዘውዴ የውሃማ አካላትን ደህንነት ለመጠበቅ የሚከወን የችግኝ ተከላ መርሃ ግብርን በሐዋሳ አስጀምሯል። በሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር የውሃማ አካላትን ከብክለት ለመጠበቅ የሚከናወነው የችግኝ ተከላ መርሃ ግብር የተጀመረው በሐዋሳ ሐይቅ ዳርቻ ነው። በብዝሃ ሀብት መመናመንና በበካይ ቁሳቁሶች ምክንያት በከባቢና በውሃማ አካላት ላይ የደረሰ ያለ ጉዳትን ለመከላከል በሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር ይህንን ችግር መሰረት በማድረግ በውሃማ አካላት የአካባቢ የችግኝ ተከላ እንደሚከናወን ተጠቁሟል። እንደ ሪፖርተራችን ሚካኤል ገዙ ዘገባ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ፣ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋና የግብርና ሚኒስትሩ ዶክተር ግርማ መንቴን ጨምሮ ሌሎች የመንግስት የስራ ኃላፊዎች በስፍራው ተገኝተው የችግኝ ተከላ መርሃ ግብር አከናውነዋል። ጠቅላይ ሚኒስትር አብይ አህመድ እና ልዑካቸው በፈረንሳይ በተሳተፉባቸው ዓለም አቀፍ መድረኮች ዙሪያ የመንግስት ኮሙኒኬሽን መግለጫ ሰጥቷል። በፈረንሳይ የተካሄደው ዓለም አቀፍ የፋይናንስ ስምምነት ጉባኤ ላይ የልማት ባንኮች ሞዴል ማሻሻል ላይ ውይይት መደረጉም ተገልጿል። ጠቅላይ ሚኒስትር አብይ አህመድ በመድረኩ ካነሷቸው ጉዳዮች መካከልም የታዳጊ ሀገራት የዕዳ አከፋፈል ጉዳይ አንዱ መሆኑን የመንግስት ኮሙኒኬሽን ሚኒስትር ዴታ ሰላማዊት ካሳ በዛሬው መግለጫ ተናግረዋል። ጠቅላይ ሚኒስትሩ በተለይም ከኢትዮጵያም አልፈው የአፍሪካ ሀገራት ከዛም ባሻገር ደግሞ በአፍሪካ አህጉርም ባሻገር በሌሎችም የሚገኙ ታዳጊ ሀገራት እያጋጠሟቸው የሚገኙ የፋይናንስ ተግዳሮቶችንና በተለይ የዕዳ አከፋፈል ስርዓቱን እንደዚሁም ደግሞ እያደረሰ ያለውን ጫና በተመለከተ በመልእክታቸው አስተላልፈዋል። ንግግራቸውን በዋናነት እንግዲህ የዓለም አቀፍ የፋይናንስ ተቋማቱ የአሰራር ማሻሻያዎችን ማድረግ እንደሚገባቸው ከዛ ባሻገር ደግሞ ተቋማቱ በተለያየ ጊዜ ቃል የሚገቡትን ወደ ተግባር መቀየር እንደሚገባቸው አንስተዋል። ቃል በሚገቡት ልክም ወደ ተግባር መቀየር የሚገባቸው ብዙ ነገሮች እንዳሉ አንስተዋል። ዓለም ከፊቷ ለተደቀነባት የአየር ንብረት ለውጥ ችግር ዋነኛው መፍትሄ የአረንጓዴ ልማት መሆኑን ያነሱት ጠቅላይ ሚኒስትሩ ለዚህም ዓለም አቀፍ የልማት ተቋማት አረንጓዴ ልማቱን ሊደግፉ ይገባል በማለት በመድረኩ ስለማንሳታቸውም ተገልጿል። የታዳጊ ሀገራት ኢኮኖሚ አስፈላጊ የሆነው የልማት ፋይናንስን በተመለከተ በትኩረት ሊሰራበት ይገባል በሚል በዚህ ዓለም አቀፍ መድረክ ላይ አንስተዋል። በተጨማሪም የዓለም አቀፍ የፋይናንስ ተቋማቱ እንግዲህ ሊሰሩበት ይገባል ያሉት ጉዳይ በዚህ መድረክ ላይ የአረንጓዴ ልማትን አጀንዳ ነው። ይህንን አጀንዳ በአግባቡ እነዚህ ተቋማት መደገፍ እንደሚገባቸው፣ ተገቢውንም ትኩረት ሊሰጡት እንደሚገባ በአጽንኦት አንስተዋል። በዚህ ዓለም አቀፍ መድረክ ላይ እንግዲህ እንደሚታወቀው ዓለማችን እጅግ ውስብስብ የሆኑ የአየር ንብረት ለውጥ ተግዳሮቶች እየገጠሟት ነው የሚገኙት። በተጨባጭም የብዙ ሀገራትን እድገትም እየጎዳ እንደሆነ ይታወቃል እና ዓለም እንግዲህ ከፊቷ ለተደቀነባት ለዚህ ከፍተኛ ለሆነ ችግር የአረንጓዴ ልማት ዋነኛ መፍትሄ ሆኖ ተቀምጧል። ይህንን ደግሞ የእድገታቸው ምንጭ ያደረጉ ሀገራት ተገቢውን ድጋፍ ሊያገኙ እንደሚገባ ነው በዚህ መድረክ ላይ ያነሱት። ለአብነት ደግሞ የኢትዮጵያን ተግባራዊ የሆኑ ምሳሌዎችንም በዚሁ የፋይናንስ መድረክ ላይ አንስተዋል። መግለጫ ሲከታተል የነበረው ሪፖርተራችን ሙሉ ግርማይ ነው። በመግለጫው ሌሎች ጉዳዮችም ተነስተዋል። የተነሱ ጉዳዮች ምንድን ናቸው በሚለው ጉዳይ ላይ ተጨማሪ መረጃዎችን ይሰጠናል። ካፍታ በኋላ ተመልሰን እንገናኝ።
ከተማችን ባለ 7 በር ከተማ ነው። ወላይታ ሲፎክርም ካረታ ወላይታ ይላል። ባላብቶቻችን መጥተው ወላይታን ያልሙ እነሱም ይጣቀሙ። ቀደም ሲል ወዳነሳነው ጉዳይ ተመልሰናል። የመንግስት ኮሙኒኬሽን በዛሬው ዕለት በሰጠው መግለጫ ከተነሱ ጉዳዮች መካከል በተለያዩ ክልሎች የተፈጠረውን የአፈር ማዳበሪያ እጥረት በተመለከተ በዛሬው መግለጫ ተነስተዋል። እነዚህና ሌሎች ጉዳዮችን በተመለከተ ሪፖርተራችን ሙሉ ግርማ የተጨማሪ መረጃ ሊሰጠን ስቱዲዮ ይገኛል። ጤና ይስጥልኝ መቅደስ። እናመሰግናለን። ቀደም ባለው ዘገባ በተለይ ጠቅላይ ሚኒስትሩ በፈረንሳይ በተሳተፉባቸው መድረኮች ላይ ምን ጉዳዮችን አነሱ የሚለውን በዘገባችን ተመለከተን። ከአፈር ማዳበሪያ እጥረት ጋር ተያይዞ በዛሬው መግለጫ የተነሳው ጉዳይ ምን ይላል? እንግዲህ ዛሬ አንደኛው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ሰለሞን ካሳ ካነሱት ውስጥ ከግብርናው ዘርፍ ጋር ተያይዞ የግባት አቅርቦት ጋር ተያይዞ በተለይም የአፈር ማዳበሪያ ጋር ተያይዞ እኛም እንግዲህ ከዚህ ቀደም በስፋት ስንዘግበው የነበረው በተለያዩ የሀገሪቷ ክልሎች ላይ ተዘዋውረን እንዳየነው የማዳበሪያ የአፈር ማዳበሪያ ጥረትና እንዲሁም ደግሞ ይህ የአፈር ማዳበሪያ በገበያ ላይ ሁላ እስከ በከፍተኛ ዋጋ እየተሸጠ ስለመሆኑ እኛም በዘገባችን ስናሳይ እንደነበረ ይታወቃልና አጠቃላይም ባለ ሁኔታ ላይ የከፍተኛ የሚሆኑ አርሶ አደሮች ቅሬታ ሲያቀርቡበት የነበረም ጉዳይ ነው የአፈር ማዳበሪያ ጥረት። ታዲያ ከዚህ ጋር ተያይዞ በዋናነት የተነሳው በዚህኛው ዓመት ወደ 879000 የሚሆን ሜትሪክ ቶን አጠቃላይ ለአርሶ አደሩ የሚከፋፈል ዝግጁ የሆነ እስካሁን ድረስ ስለመኖሩ የተነገረውና አጠቃላይ ደግሞ ወደ 842000 ሜትሪክ ቶን የሚሆነው ለህብረት ስራ ማህበራት እንደተከፋፈለና 706000 ሜትሪክ ቶን የሚሆነው ደግሞ የአርሶ አደሩ እጅ ላይ እንደደረሰና አጠቃላይ ደግሞ አሁን ላይ ባለው ሁኔታ ላይ ከ172000 የሚሆን ሜትሪክ ቶን በዚሁ በእጅ ላይ እንደሚገኝና ወደ አርሶ አደሩ እንዳልተከፋፈለ የተገለጸ ነውና ከዚህ ጋር ተያይዞ ያለው 172000 ሜትሪክ ቶን የሚሆነው አሁን ላይ ባለው የመኸር ወቅት ላይ የግብርናው ወቅት ሳልፍ መከፋፈል እንዳለበትና ወደ አርሶ አደሩ ሄዶ ይህን ወቅት ሳያሳልፍ ምርትና ምርታማነትን ማሳደግ በሚቻልበት ደረጃ ላይ መስራት እንደሚገባም የተገለጸውና በዋናነት ግን አንደኛው የተነሳው ህገወጥ በሆነ አሰራር ውስጥ የአፈር ማዳበሪያን በነጋዴዎች እጅ ውስጥ መገኘት ቀጥታ በአርሶ አደሮች እጅ መገኘት ያለበት ማዳበሪያ በነጋዴዎች እጅ ውስጥ ላይ የተገኘ አንዳንድ ክልሎች ደግሞ ተጠያቂነትን ከማስፈን አንጻር ግለሰቦችን በቁጥጥር ስር አውለው ለህግ እያቀረቡ ስለመሆናቸው ነው የተገለጸውና ሌሎች ክልሎች ላይም እንደዚህ አይነት አሰራሮችን ከማስተካከል አንጻር የህግ ተጠያቂነትን ማስከበር እንደሚገባም ነው በዋናነት የተነሳው። በአጠቃላይ ግን ስንመለከት አጠቃላይ የአፈር ማዳበሪያውን ስንመለከት በኦሮሚያ ከ329000 ሜትሪክ ቶን በላይ ነው በኦሮሚያ ክልል ላይ የተዳረሰው። በአማራ ደግሞ 232000 ሜትሪክ ቶን፣ በደቡብ 32000 ሜትሪክ ቶን፣ በሲዳማ ደግሞ 11000 ሜትሪክ ቶን የሚሆን የአፈር ማዳበሪያ እንደተከፋፈለ ነው በዋናነት የተገለጸው። ስለዚህ አሁን ካለው የአፈር ማዳበሪያ ወቅቱ ጋር ተያይዞ በተለይም ደግሞ ኢትዮጵያ ምርትና ምርታማነትን ከማሳደግ አንጻር ይህ የአፈር ማዳበሪያ ባለው አግባብ መድስ ሳይችል በሚቀርበት ሁኔታና በአሰራር ጉድለቶች መስተካከል እንዳለበትና ምርትና ምርታማነትን ከማሳደግ አንጻር መሰራት እንዳለበትና ቀሪዎችም ደግሞ አሁን ከሰሞኑ 5 መርከብ የሚሆኑ የአፈር ማዳበሪያ የጫኑ ወደ ሀገር እየገቡና በቅርቡም ደግሞ ወደ መሃል ሀገር እንደሚጓጓዝ የተነገረውና በዚህ ዓመትም 1.5 ሚሊዮን ሜትሪክ ቶን የሚያህል ግዥ እንደተፈጸመም መገለጹ ይታወቃል። መቅደስ፣ ሌላው በመግለጫው በቀጥታ ስርጭቱን ስንከታተል ነበር የሰብአዊ እርዳታ ተደራሽነት ጉዳይ ሚኒስትር ዴታ በመግለጫቸው ያነሱት ጉዳይ ነው። ምን ተባለ? እንግዲህ በኢትዮጵያ እንደሚታወቀው ከጦርነት ከተለያዩ ከግጭቶች ጋር ተያይዞና እንዲሁም ደግሞ ተፈጥሮ ያደጋም ሰው ሰራሽ በሆኑ አደጋዎች ምክንያት በርካታ የሚሆኑ ዜጎች ተፈናቅለው እንዲሁም ደግሞ የሰብአዊ እርዳታ ድጋፍ ሚሹ ሆነው ዜጎች መኖራቸው ይታወቃልና ይህን ደግሞ ሰብአዊ ድጋፍ ከማደስ አንጻር የዓለም አቀፍ የሰብአዊ እርዳታ ድርጅቶችም በትብብር ሲሰሩ መቆየቱ ነው የሚታወቀው። ግን ከሰሞኑ የዓለም አቀፍ የሰብአዊ እርዳታ ድርጅት የሆኑት የዓለም የምግብ ፕሮግራምና የአሜሪካ ተራድኦ ድርጅት ዩኤስኤድ የሰብአዊ እርዳታ ጋር ተያይዞ በኢትዮጵያ ያለው ፍትሐዊ ያልሆነ ወይም ደግሞ የአሰራር ክፍተት ጋር ተያይዞ
سرچتون ماکو ماچوم ویم دمو ماکو ارد آچوم که سامونو ماساو کاچوی تاو کن سلزی اتک علی کالو هیدت یه نکام اسکت الانس آرمنگس که نزیود رجتوش گار اتک علی یالون یا سرار کفتت به مفتش به من اینت ملکوم کرفن در لبتنا یا لبتنم یا سرار کفتت یه مفتش یه تکنیک کمیته تقوی کومو باعانت بعدگاه سگات سرامرار کمیشی میمرانا بیتو پیاسترمو اتک علی میاگا باچویم دمو گودیاوک اتا میاگانانی آچو یه تقوی مات تو کاوش بالو بتنا اندیم دمو یا آمریکا ترادو رجتوی سیرگار به مهون یه گارا کمیته یه تکنیک کمیته تقوی رو یه سراسلامون ویتگلس آونا بعد الیم گم باش چکوایی سواید گاف با سیفتی نیت مرها گبرنا یه سدتنی سواید گاف گارته ایزو وانا با نزی تکنیک اتک الی سیمکا کرویک ویو بات گودای سلامونوی تنساونا اتک الی کزی گارته ایزو یه سواینت دگاف لی کسرکوت گارته ایزو که گوت درگیت گارته ایزو اندیو میفتشو گودای نو تاره بنزیخ یه سواید داتا دگاف لی سرکوت لی تگنجوی دمو به گوت اسرار روسی تگنجوی جاچو یه گماس کبرسرام اندام میسرانو گری بوانانت به زاری مغلش آچو یا منگس کامنیکیشن اگر گلوت میستر دیتا سلامای کاسه انسود. ملکر مایل مردوت نام سگنالن. نام سگنالن. هلو مسلم به وقت زمانو بیان ساندگزه مسکات میفلگو نیا آلو نیا اون ل مسکات میمرد آمینگدگن یلیا یهونال. بلوچ که گفت چهول مدرسه یه تشالونی او کالو یه وقت زمان منیوت یه وقت زمان هل وان ناو نگر لالا ماتگجی مهون زاری لهونو نگن مایت مچال ناو بانکاتن کامستوی اسلام نام سرتو چندوی هنون هاجی مادرگ نیاوتن کوت با اون میادر گوبت کزیک دم کنه برو لبیک و دیاهی کوت با حساب بته چماری و دهل مویه کر ربو کفته نیاترف میگار روبت لبیک مدار باهی کوت با حسابن بام مراچ نت ها کر ربلو یه کوت ابو کفته نیاترف میگارو نیاوتن بگل لالوی اساقو لبیک مدار باهی کوت با حساب یشاره آمره مسرت ادرگوی تزگاج سیبی اینور یه تم ولا ولد نز ای بانک کاغل گلود یهی تو پنگد بانک هلم یه می تمام منو بد بانک یه ایر نبرت لود مهابراوی مت آنی هاب تای ناپولیتکای کاسوچن با ماسکتل به سلام نزد سالای انگب گاویت از آنونی یامت آمهونون یه سلام مینیسترو بن نالفان دالم تنگارو لی تو پیازین اگل گلود یه ایر نبرت لود تهز آنو اساس سابین سلایات کره هگر اف یه پانال ویتن اکای دال لی تو پیازین اگل گلود زگبارو مالی تادل تاگر بالچ یه ایر نبرت لود لاماتن به ما رجعت سلام لاماتنات یتهازو یه زلک علامات گواجن داشتن به ما سکات لای چنان یه فت ارمم داتون یه سلام مینیسترو بنال فان رالم تنگرال مینیسترو یه نی تنگرود یه ایتیوپیا زینگل گلود که ایتیوپیا گبرنا ترانسفورمیشن انستیتیو تو کار به متبابر با که دو یه ایر نبرت لود تزنو اساس سبیل نت نه یه مفته حس سبوش لای یا تکره هگر اف یه پانلویگیت به تکه دو به وقت نو یه پانلویگیتو یه ایر نبرت لود تزنو چن به آرنگواری شرا انکلاکل به میل مری حسابی تکهیده نو. بازی هوگزیم یه سلام مینیسترو به نالفان دوالم یه ایر نبرت لود یاسکت تلات چوکالو زرفه بزو چگروچ مکاکل یه هزب سلام نادهن نسلی تزنو مفتر اندو مهانون انستوال. مهابراوی متان هبتایی نا پولیتیکایی که اصول چن به ماسکت تل به کتتا میون به تزواواری منگد به مهابر سب سلام نادهن نسلی یاسد در ریال لو تزنو انگب گابی مهانونم چمرو انستوال. بازی هم درک مفنکل باگرات مکاکل یه تفت روحب تگجتن به ماسکت تل به مهابر سب زند سلام نادهن نت اندید فرس مکنیاتی یهونه متوال بلوال. Climate change is one of the causes of many problems. یایر نبرت لود سلام ناز قطعان لما دفرس مکنیاتی یهونو کمی گینیو برکات تاچ گرو چوستان دونو. یایر نبرت لود به زلاک علمات گبوچ سلام نام اکاتاچ یه مهابر سب لمات لما تاتی تایزو اجنداو چل لما ساکاتم وان نینیا چ گرو نو قطلوال. به مدرگلای لواگروچ یا یرن برسلود یا سادریالون تصنولم اگر نسی راست چوم مرها گبر کرد او مسرات نمیکه باچوم مینیسترود اکمال بازی رگه دیتوپیا بالفو تمست همه تد که های مست بیلیون بلای چگینیو چون به متکل تصنول لمک واقعامنا به چگرو مکنیت یه میکه ستون یه سلامنا دهن نتسکات لمک انس یه سر راج سلم هونو گلز اوال In this regard, the annual Green Legacy Initiative of Prime Minister
بزیر اگر یه تکلای مینیستر آبی یحمد اینیشیتیف بانو نا به بیلیون یه میکوتارو چگینیوش به تکلو بد مراقبر یا یه نبرت لوت اتاس اینو لمکلاکل نا با گراچنم به ترگاگمی میکسته اون درک لمکلاکلم و سایناچو به مدرکو یا یه نبرت لوت بگت اناو سلام ندهن نتلای به مینو رو اتاس اینو یارن گوادی شرام مراقبر یا یه نبرت لوت اتاس اینو لمکاقام به مینو رو مینا اندی هم یه مگنای بزهان یا یه نبرت لوت اتاس اینو به مگنس به مینو راچو درشلای یه من نشاط افوس کربو ویت تدرکو باتوال. ودلیل آگودایسون شاگر یه سمرا یونیورسیتی چو تمرکز تماری چن به مچو حمله ور به هر گفت درجای میست آن یه یونیورسیتی موج آفتنا تجربیون زگجسی یاد رگه سلامونو است وگم. م به منگس باوقت ناکلوتی تنز بگو هر ترکایی طول دلمگرد تراتیالو یه تمرت در رشنت لمار رگهت یه سر راونوم بلوال. علی میر راموسات هچ آماری زگوالو. ከያዝነው 2015 ዓ.ም ጀምሮ ወደ ከፍተኛ ትምህርት ተቋማት ገብተው ትምህርታቸውን ሲከታተሉ የቆዩ ተማሪዎች ከመመረቃቸው በፊት የመውጫ ፈተና እንዲወስዱ የሚያስችል አሰራር እንደ ሀገር ተግባራዊ ለማድረግ እየተሰራ ይገኛል። የሰመራ ዩኒቨርሲቲም ዘንድሮ ለሚያስመረቃቸው እጩ ተመራቂ ተማሪዎች የመውጫ ፈተናን በተሳካ ሁኔታ ለመስጠት የሚያስችል ቅድመ ዝግጅት እያደረገ ይገኛል። ይህን በተመለከተ አንዳንድ ያነጋገርናቸው የሰመራ ዩኒቨርሲቲ እጩ ተመራቂ ተማሪዎች እያደረጉ ያለውን ዝግጅትና አጠቃላይ የመውጫ ፈተናው ያለው ሁለንተናዊ ፋይዳ ተመለከተ አስተያየታቸውን እንደሚከተለው ገልጸዋል። በግቢው ባለሙያዎች የተሰራው የሞዴል ኤግዛም ልክ እንደ ኤግዚት ኤግዛም የሆነ በኮምፒውተር በኦንላይን የሚፈተን ፈተና ሁላችንም ተማሪዎች ወስደው አይሄም ይረዳል ብለን እናስባለን። ተማሪዎች ካሁን በፊት ሳይኮሎጂካሊም ሬዲ እንዲሆኑ ፕላስ አካዳሚካሊም ሬዲ እንዲሆኑ የተለያዩ የቲዩቶሪያል ክላስና የኮምፒቴንስ ኤሪያ በሚመለከቱም ለግቢው በአካዳሚክ በኩል በመጣልን የትምህርቶች የኮርሶች ሞጁሎች በማንበብ ዝግጅታችን እየቀጠልና አሁንም እየተዘጋጀን ያለን በትሁኔታ አለ። ከተደረጉ ዝግጅቶች መሃል አንዱ ባለፈው በኮሌጅ ሳምንት በፊት የወሰነው የኤግዚት ኤግዛም መዘጋጃ አለ ፈተና አለ በዚህ ሬዲ ሆነናል። ሁለተኛ አመቱ ሙሉ ደግሞ የቲዩቶሪያል ክላስ በተማሪ ለተማሪና በመምህራኖቻችን ኦሬዲ ኤግዚት ኤግዛም ላይ ሊመጡ የሚችሉ ኮርሶችን እየወሰድን ነው ኮርስ እየወሰድን ነው። በእንደዚህ መልኩ ዝግጅታችን እየቀጠለን ነው። በትምህርት ቤቱ በኩል ደግሞ ያለው ዝግጅት የራሳችን የብሉፕሪንት በየዲፓርትመንቱ ተዘጋጅቷል። ሙጅሎች አሉ። እና ከመጀመሪያም ጀምሮ በቲዩቶሪያል ትምህርት ይሰጣል ነበር። ያው ዝግጅቱ አሪፍ ነው ያስ። የሰመራ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር አብዱራህማን ከድር በበኩላቸው እንደገለጹት ዩኒቨርሲቲው ከአመቱ መጀመሪያ ጀምሮ ከእጩ ተመራቂ ተማሪዎቹ እስከ መምህራን እንዲሁም አጠቃላይ ዩኒቨርሲቲው ማህበረሰብ ድረስ የሚደርስ የቅድመ ዝግጅት ስራዎች ሲደረግ መቆየቱን ገልጸዋል። ሰመራ ዩኒቨርሲቲ እንግዲህ እንደ አንድ በአገር አቀፍ ደረጃ ከተቋቋመና ይሄንን መርሃ ግብር ከሚያስከረ ተቋማት አንዱ ስለሆነ ዝግጅት ያደረገ ነበር። ከጀምሮ ከዚህ አመት ከመጀመሪያው ጀምሮ ተማሪዎችን ከተቀበልንበት ጊዜ ጀምሮ ከተቀበልን ጀምሮ ተማሪዎቻችን በተለያየ መልኩ እገዛዎች ያደረገን ነበርና እገዛዎቹ እኛ በአጠቃላይ በሁለት መልኩ ነው ምንከፍለው። አንደኛው ግንዛቤ መፍጠር ነው። ተማሪዎቹ ስለ ኤግዚት ኤግዛም ያላቸው እውቀት ኤግዚት ኤግዛም ምንድነው ፋይዳው ምንድነው ትግበራው ሽሪሊ የሚሆን ነው ወይስ የማይሆን ነው በሚሉ ጉዳዮች ላይ ቪጂታዎች እንዳይኖሩ ግንዛቤ ማስጨበጥ ነው የመጀመሪያ ስራ የነበረው። የመውጫ ፈተናው የከፍተኛ ትምህርት ተቋማትን መምህራኖችንና ተማሪዎችን ጭምር በተጨባጭ ያሉበትን ደረጃ የሚያሳይ ብቻም ሳይሆን ሁሉም ለትምህርት ጥራት የበኩላቸውን ገንቢ ሚና እንዲወጡ የሚያነሳሳ መሆኑ ተገልጿል። ለኢቲቪ ዘገባ አሊ ሚራህ ሙሳ ነኝ ከአፋር ሰመራ። በሀገር አቀፍ ደረጃ የተጀመረው ሁለተኛው አረንጓዴ አሻራ መርሃ ግብር በአማራ ክልልም በክልል ደረጃ ተጀምሯል። ይህን የተመለከተ መረጃ በኋላ ላይ እናጋራቸዋለን። ወደ ሌላ ጉዳይ እንሻገር። የኪነ ጥበብ ስራዎች ታሪክና ባህልን የማስተዋወቅ ፋይዳቸው ከፍተኛ እንደሆነ ተገለጸ። ለመጀመሪያ ጊዜ በአገወኛ ቋንቋ የተሰራ አታንጉ የአገወኛ ፊልም ተመርቋል። ትግስቱ ቡቼ። በአዊ ብሔረሰብ አስተዳደር ለመጀመሪያ ጊዜ በአጉኛ ቋንቋ የተሰራው አንታጉ የተሰኘው የአጉኛ ፊልም ተመርቋል። በምርቃት ፕሮግራሙ ላይ ተገኝተው ንግግር ያደረጉት የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ለይኩን ሲሳይ አንታጉ ፊልም የአዊ ህዝብ ያለውን ድንቅ ተፈጥሯዊ ዕውቀትና ጥበብን በመጠቀም የተሰራ
فيلم ناو يلالو بقوانقو يمجمريو فيلم بمسرات يمهابرسابون كفتا بميمتن منقو قوانقوانو لماسان لكي مياسجر سرا لمسرات يسن الربورة درجاو لماسطبك بقوانقو ودكتم لاي أسواتو مابركتنا باوينيا قوانقو فيلم لمسرات هكذا بزرفو سرا يسرو يالو تولا جوچن أساتفر بانتاو فيلم أمس متو سماني أندسو بقانتا تاتا ساتفر بانجابي تونا إنت جاكمو كارتشي بلاي حزب تساتفر ያንታጉ ፊልም በፈጠራት ወና ብቻ ሳይሆን ፍጹም እውነት ሆኖ በብየረሰብ እውነተኛ ይወት ላይ ያተኮረ ፊልም መሆኑንም ነው አቶ ለይኩን የሚገልጹት። አንታጉ በአብዛኛው በፋክታ ለቆማ ወረዳ ጋፈራ ቀበሌ ማይት ጎጥ ላይ ተሰራ ሲሆን አንድም ቤት አንድም ቁሳቁስ ወዘተ በአርቲፊሻልነት አልተጠቀምንም። የራሱ ያሷደሩን አሁናዊ ሁኔታ እንዲያሳይ ተደርጎ የተሰራ ፍጹም እውነታና ባህላዊ የሆነ ፊልም ነው። ያዊ ብየረሰብ አስተዳደር ዋና አስተዳዳሪ አቶ እንግዳ ዳኛው በበኩላቸው ያጋው ህዝብ የታሪክ የስልጣኔና የቱባ ባህል ባለቤት መሆኑን ጠቅሰው አንታጉ ያጉኛ ፊልም የብየረሰብ አስተዳደሩን ባህል ታሪክና ቋንቋ ለማስተዋወቅ ፋይዳው እየጎላ ነው ይላሉ። ዛሬ የሚመረቀው ፊልም ይሄ ያጋው የሚባለው ማህበረሰብ ወደ ቀድሞ ስልጣኔያችን ወይ ደግሞ የቂነጥበብ ማማችን እንደገና እንድንመለስ መነሻችን ይሆናል በያስባለሁ። አሁን ተጀምሯል። ይሄን በእኛ በታሪክ አጋጣሚ በዚህ ትውልድ መጀመሩ ራሱ አንድ ኩራት ነው። አንታጉ ያጉኛ ፊልም ስራ ከአንድ አመት በላይ ጊዜ ወሰደ መሆኑን የገለጹት የፊልሙ ደራሲ አቶ ደሳለኝ መኩሪያ ባጉኛ ቋንቋ የተለያዩ ጽሑፎችና ዘፈኖች ቢዘፈኑም በቋንቋው ፊልም ያልተሰራ በመሆኑ ለመጀመሪያ ጊዜ ፊልም ሰርተው ለይታ ማፍቃታቸው ነው ምናገሩት። አንድ ቋንቋ የሚያድገው ብዙዎች እንደሚያምኑት የስነ ጽሑፍ ቋንቋ ሲሆን ነው የሚያምነው የሚያድገው። ስለዚህ እስካሁን ድረስ ብዙም ባይሆን መጻፍ ተጽፏል፣ ብዙ ዘፈኖች ተዘፍነዋል ስለ አገው ያገውን ባህል የሚገልጹ ማለት ነው። እስካሁን ድረስ ፊልም አልተሞከረም ነበር። ይሄ ዘግይተናል ነው መለወኔና በአዊ ብየረሰብ አስተዳደር ለመጀመሪያ ጊዜ ያጉኛ ቋንቋ የተሰራ አንታጉ የተሰኘው ያጉኛ ፊልም ተሰርቶ ለይታ በመብቃቱ ደስተኛ መሆናቸውን የፊልሙ ታዳሚዎችና ተዋናዮች ይናገራሉ። በአገው ስነ ጥበብ ታሪክ ወይም ኪነ ጥበብ ታሪክ የመጀመሪያ ከመሆኑ ጋር በተያያዘ የትኛውም ከቋንቋው ጋር ግንኙነት ያላቸው ብቻ ሳይሆን በኢትዮጵያ ደረጃ ፊልም የሚከውኑ የሚሰሩ ተዋናይ የሆኑ አርቲስቶች ሁሉ መነሻ አድርገው ቀጣይ አጀንዳዎቻቸውን ያነሱ እንዲሰሩ የሚያስችል እንደግባትነት የሚያስችል መሆኑን ደግሞ በዚህ ማረጋገጥ ይቻላል። ራሳችን በባህላችን በማንነታችን ላይ ያተኮረ ስራ ሲሰራ በጣም ድንቅ ነው የሚሆን ለትውልዳችን እናስተላልፈው ይሄው ነውና ባገውኛ ደግሞ ለመጀመሪያ ጊዜ በመሰራቱ ድፍረታቸውንም ወንያቸውንም አቅማቸውን ጉልበታቸውን ችሎታቸውን ሁሉንም እጅግ አድርጌ አመሰግናቸዋለሁ አከብራቸዋለሁ። በጣም የተሰራው ፊልም የብየረሰብ አስተዳደሩን ባህል ታሪክና ቋንቋ ለማሳደግ የማይተካ ሚና ያለው መሆኑንም የዘርፉ ባለሙያዎችና ሚውራንም ገልጸዋል ሲል ያዊ ብየረሰብ አስተዳደር መንግስት ኮሙኒኬሽን ያደረሰን መረጃ ያመለክታል። ቀደም ሲል ወዳነሳነው ጉዳይ ስንሻገር በአማራ ክልል በሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር 6 ቢሊዮን ችግኞችን ለመትከል ታቅዷል። የመጀመሪያው ዙር ተከላም ተጀምሯል። በዚህ አመት የሚከናወነው የመጀመሪያው ዙር መርሃ ግብርም ወደ 1.6 ቢሊዮን ችግኞች ይተከላሉ ነው የተባለው። ከዚህ ጋር ተያይዘው ያለው አሃዛዊ መረጃዎች ምን ይመስላሉ የሚለውን ጥቂት መረጃዎችን እናጋራለን። ከነዚህ መረጃ በኋላ ደግሞ ከባህር ዳር ስቱዲዮአችን ተጨማሪ መረጃዎችን የሚሰጡን እንግዳ ይኖሩናል ማለት ነው። እንግዲህ በሀገር አቀፍ ደረጃ የተጀመረው ሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር አሁን ላይ በተለያዩ ክልሎች መርሃ ግብሩ እየተጀመረ ነው የሚገኘው። በአማራ ክልልም እንደዚሁ በዘንድሮው የአረንጓዴ አሻራ መርሃ ግብር አማራ ክልል ላይ 1.6 ቢሊዮን ችግኞችን የመትከል እቅድ ተይዞ ነው ትግበራው የተጀመረው ማለት ነው። ከዚህ ባሻገር እነዚህን 1.6 ቢሊዮን ችግኞችን ለመትከል አሁን ላይ 218000 ሄክታር በላይ የተከላ ቦታ በክልሉ የተለያዩ አካባቢዎች ተዘጋጅቷል፣ ጉድጓዶች ተቆፍረዋል። ይህንን 1.6 ቢሊዮን ችግኝ በዚህ አመት የመትከል እቅድን ለማሳካት እንደ እቅድ ከተያዙ የተለያዩ መርሃ ግብሮች መካከል አንዱ በአንድ ጀምበር 260 ሚሊዮን ችግኞችን የመትከል
እንቅስቃሴ ነው በአንድ ጀምበር አማራ ክልል ላይ 260 ሚሊዮን ችግኞች ይተከላሉ ማለት ነው። ሌላው እነዚህ ችግኞች ለምን ለምን አገልግሎት ነው እንዲውሉ የታሰበው የሚለውን ስንመለከት አንደኛው ለደን ልማት ነው። እንዳጠቃላይ የሚተከለው ችግኝ የደን ልማትን ታሳቢ ያደረገ ነው። ሁለተኛው የምግብ ዋስትናን ያረጋግጣሉ በሚል ታሳቢ ያደረጉ ችግኞች ተዘጋጅተዋል። ሶስተኛው ጉዳይ የተፈጥሮ ሚዛንን ለመጠበቅ የሚያስችሉ ችግኞችን ችግኞች ተተክለዋል ማለት ነው ተዘጋጅተዋል። እንግዲህ እንዳጠቃላይ ቁጥሮቹስ ምንድነው የሚያሳዩት? ምግብ ዋስትናን እንዲሁም የአፈር ለምነትን ይጠብቃሉ ሲባል በምን ያክል በቁጥር ተዘጋጅተዋል ስንል በፍራፍሬ ደረጃ ወደ 7 ሚሊዮን ችግኞች ተዘጋጅተዋል። የእንስሳት መኖ 352 ሚሊዮን ችግኞች ናቸው የተዘጋጁት። እንዲሁም ለቡና ልማት ይውላሉ የተባለ 9 ሚሊዮን ያክል ችግኞች በክልል ደረጃ ተዘጋጅተዋል። ሌላው ባለፉት አመታት በአማራ ክልል በክልል ደረጃ በተደረገው የአረንጓዴ አሻራ መርሃ ግብር በርካታ ለውጦች መጥተዋል። ከነዚህ ለውጦች መካከል አንዱ የደን ሽፋንን ማሳደግ ነው። ባለፉት አመታት ወደ 6.6 በመቶ ብቻ የነበረው የክልሉ የደን ሽፋን በዚህ የአረንጓዴ አሻራ መርሃ ግብር ምክንያት ወደ 16 በመቶ ማሳደግ ተችሏል። እንግዲህ ከነዚህ ጉዳዮች ባሻገር እንዳጠቃላይ በክልሉ በዘንድሮ የአረንጓዴ አሻራ መርሃ ግብር ለመትከል የታቀደው ምን ያክል ነው የሚለውን አሃዛዊ መረጃዎች ተመልክተናል። ተጨማሪ መረጃዎችን ሊሰጡን ከባህር ዳር ስቱዲዮ እንግዳ ይኖረናል። እንግዳችን ዶክተር ኃይለ ማርያም ከፍ ያለው ናቸው፣ የአማራ ክልል ግብርና ቢሮ ኃላፊ። ጤና ይስጥልኝ፣ እንዴት ስለዋል? ከአማራ ክልል ባህር ዳር ስቱዲዮችን በቀጥታ መስመራችን ላይ ስለገቡ እናመሰግናለን። ቀደም ሲል በክልሉ ሊተከል ስለታሰበው ችግኝ አሃዛዊ መረጃዎችን በጥቂቱ አጋራል። እስኪ እንዳጠቃላይ በክልሉ የተፈጥሮ ሀብት ጥበቃ ስራን በአረንጓዴ አሻራ ውጤታማነት አንጻር ጥናት ስለማካሄዳቸው ሲገለጽ ነበርና የጥናቱ ውጤት ለሁለተኛው ምዕራፍ የአረንጓዴ አሻራ ውጤታማነት አበርክቶስ ምን ያሳያል ከሚለው ጥያቄ እንጀምር ዶክተር። አመሰግናለሁ። የሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር ነጋችንን ዛሬ እንትከል በሚል በጠቅላይ ሚኒስትራችን አስጀማሪነት የተጀመረው በአማራ ክልልም የሁለተኛ ቀን ተከላ መርሃ ግብሩን እያደረገ ነው የሚገኘው። በባለፈው ሳምንት ሰኔ 10 ከፍተኛ የፌዴራልና የመንግስት የክልሉ ባለስልጣን በተገኙበት የመጀመሪያ ዙር የመጀመሪያ ቀን የማስጀመሪያ መርሃ ግብር አድርገናል። በትናንትና 2 ሰኔ 16 10/15 ደግሞ የሁለተኛውን ቀን የተከላ ፕሮግራም አካሂደናል። ወደዚህኛው የሁለተኛው ምዕራፍ የአረንጓዴ አሻራ ፕሮግራም ከማለፌ በፊት በባለፉት 4 ዓመታት የተገበረው የአረንጓዴ አሻራ መርሃ ግብር ምን ፋይዳ ነበረው በሚለው ልጀምርና የባለፉትን 4 ዓመታት የአረንጓዴ አሻራ መርሃ ግብርና በአጠቃላይ ደግሞ በባለፉት 10 ዓመታት የተገበረው የተቀናጀ የተፋሰስ ልማት ስራ የአፈርና ውሃ ጥበቃው እና የደን ወይም የስነ ህይወታዊ ስራዎችን በባለፉት 6 ወር ከዩኒቨርሲቲዎች ከምርምር ተቋማት እና ከግብርና በተውጣጣ ከፍተኛ ተመራማሪዎች ጥናት አሰርተን ነበረ። የጥናቱ ውጤት የሚያሳየን በባለፉት 4 ዓመታት የአረንጓዴ አሻራ ስራችንን ስንመለከት ከ6.5 ቢሊዮን ችግኝ በላይ ተፈልቶ ወደ 6 ቢሊዮን ችግኞች የጸደቁበት ሁኔታ ነው ያለው። በአማካይ የጽድቀት መጠኑን ስናይ የክልሉን 78% የጽድቀት መጠን አለው። ይሄ የተከለው ችግኝ ደግሞ ከ700 ሺህ ሄክታር በላይ የመሬት ሽፋንን የያዘ ነበረ። ከዛ ውስጥ በአጠቃላይ የደን ሽፋናችንን እስከ 16% ከነበረበት ማሳደግ የተቻለበት ሁኔታ ነው ጥናቱ የሚያመላክተው። ሌላኛው ጥናቱ የተመለከተው ወይም በጥናቱ ያየናቸው ነገሮች የአለፉት የአራት ዓመታት የአረንጓዴ አሻራ ወይም የመጀመሪያው ዙር የአረንጓዴ አሻራ ምን አሉት አዎንታዊ ተጽዕኖዎችን አሳድሯል የሚለው ነው። የመጀመሪያው የአፈር ክለትን በከፍተኛ ሁኔታ እስከ 22% መቀነስ የተቻለበት ሁኔታ ነው ያለው። የአፈር ክለት ስንል በቀጥታ ከአማራ ክልል ጋር የሚገናኘው የአሲዳማ አፈር በከፍተኛ ሁኔታ የጨመረ ነው የመጣው። እንደ ሀገርም ከፍተኛ ስጋት ሆኗል የአሲዳማ አፈር። በክልሉ ብቻ ወስደን ስናይ ከ1.6 ሚሊዮን ሄክታር በላይ በአሲዳማነት የተጠቃ ነው። ከዛ ውስጥ ደግሞ ግማሽ ያክሉ ስትሮንግ ወይም ደግሞ በከፍተኛ ሁኔታ የአሲዳማነትን ያሳያል። እሱን በማሻሻል በኩል የአፈር ክለት በቀጥተኛ ለዚህ ለአሲዳማነት አስተዋጽኦ ስለነበረው እሱን በመቀነስ ከ22% ዛፍን በመትከላችን ለውጥ እንደመጣ ያሳያል። ሌላኛው
የገጸ ምድርና የከርሰ ምድር ውሃ መጨመሩን ያሳያል። የባዮማስ በጠኑ መጨመሩን ያሳያል። በተለይ በተለይ ደግሞ የመጀመሪያው ዙሪያ አረንጓዴ አሻራ መርሃ ግብር የእንስሳትና የሰብል ምርታማነታችን በባለፉት በነበሩት ኢኒሼቲቮች ላይ ከፍተኛ ለውጥ እንዳመጣ የተመለከትንበት ነበረ። አሁን ፈተና የሆነ ከመጣው አንጻር ከስራ አድል ፈጠራ አንጻርም በተለይ በተለይ ከችግኝ ማፍላት ከዘር ማሰባሰብና ከደን ልማት አንጻር ከ2400 በላይ ዜጎችን የስራ እድል መፍጠር የተቻለ በንብ ማነብ በማለብና በአትክልትና ፍራፍሬ ደግሞ ካየን ደግሞ ከ140,000 ዜጎቻችን በላይ የስራ እድል መፍጠር የተቻለ ውጤታማ የነበረ የመጀመሪያው ዙር የአረንጓዴ አሻራ መርሃ ግብር ነው ማለት እንችላለን። ሁለተኛው ዙር የአረንጓዴ አሻራ መርሃ ግብር ከባለፈው ሳምንት ካስጀመረን ጀምሮ በክልላችን ላይ ነጋችንን ዛሬ እንትከል በሚል ወደ 1.7 ቢሊዮን ችግኞችን አፍልተናል። ከዛ ውስጥ ወደ 1.6 ቢሊዮን ችግኞች አሁን ለተከላ ዝግጅታችንን ጨርሰን ሁለተኛው ዙር የሁለተኛ ቀን የተከላ መርሃ ግብር እያከናወንን ነው የምንገኘው። ከዚህ ከተዘጋጀው ችግኝ ውስጥ ደግሞ ወደ 25% ቅንደበ አንቺ ስትገልጫቸው በነበረው አንጻር ወደ 25% ወይም ወደ 400 ሚሊዮን የሚጠጋው በቀጥታ ከአርሶ አደሮቻችን ህይወት ጋር ወይም የምግብ ዋስትና ማረጋገጫ መንገዶች ብለን ከያዝናቸው የሚተከሉ የአትክልትና ፍራፍሬ ችግኞች ናቸው ማለት ነው። ሌላው እንግዲህ ሁለተኛው ምዕራፍ በይፋ ተጀምሯል። በሀገር አቀፍ ደረጃም በክልሎችም እየተጀመረ ነውና በክልሉ በተለይ ህዝብ በባለቤትነት ባለቤት ሆኖ ይህንን እንዲያጠናክር ተጠቃሚነቱንም ለማጠናከር የታሰቡ ስራዎች ምንድን ናቸው? ተከክል ነው የመጀመሪያውን ዙርም ያየነው እና የተገኙ ውጤቶችን አሁን ላይ ህዝቡ በሚገባ ተረድቶ ከመጣው ለውጥ ተጠቃሚ የሆነበት ሁኔታ ነው ያለው። ስለዚህ ሁለተኛው ዙርን ለማስጀመርና ሁለተኛው ዙር ለሚቀጥሉት 5 አመታትም የምናደርገው የአረንጓዴ አሻራ መርሃ ግብር ለማስቀጠል ህዝቡ ጋር በከፍተኛ ሁኔታ መተማመን ነው ያለው። በተለይ የተቀናጀ የተፋሰስ ለማሰራ ሁለቱንም የአፈርና ውሃ ጥበቃውንም የስነ ህይወታዊም የደን ስራውን በተለይ ደግሞ አሁን እያደረግን ያለነው የአረንጓዴ አሻራ መርሃ ግብርን ህብረተሰቡ ከመጀመሪያው ከችግኝ ማፍላት ጀምሮ ወደ ኦልሞስት በአርሶ አደሮቻችን ከዚህ ከሚፈላው ችግኝ ውስጥም 25% ራሳቸው በቀጥታ ተሳትፈው የሚያፈሉት ችግኝ ስለሆነ በባለቤትነት በገቢ ማስገኛም የተሳተፉበት ህብረተሰቡ ደግሞ በመጣው ለውጥም አምኖበት በተሰሩ ስራዎች ላይም በተፋሰስ ላይ ገቢ ስላገኘበት የኔነት ስሜት በመፍጠር የበለጠ በመጣው ለውጥ ላይ አምኖ የራሱ አስተዋጽኦ ጉልህ እንደሆነ ነው እያየን ያለ ነው። እሱንም ከችግኝ ተከላ ከጉድጓድ ቁፋሮ ጋር ባየት ስንችል ሁሉም ነገሮች በአሁኑ ሰዓት ተዘጋጅተው ለተከላው ለችግኙም ለጉድጓድ ቁፋሮም የተዘጋጀበት ሁኔታ ነው ያለው። ህብረተሰቡም በባለቤት በመራት በኩል የተሻለ ግንዛቤ መፍጠር ደረጃ የተሻለ ስሜትን በማነቃቃት ደረጃ ላይ ነው የሚገኘው። መልካም። ከዶክተር ኃይለማርያም ከፍ ያለው የአማራ ክልል ግብርና ቢሮ ኃላፊ ከባህር ዳር ስቱዲዮ በቀጥታ መስመራችን ላይ ገብተው ለሰጡ ማብራሪያ እናመሰግናለን። መልካም ቀን ይሁንልዎት። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነ 115 ዓመታትን ይዘልቅ። አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ። የአባይ ተፋሰስ ሀገራት የውጭ ጉዳይና የውሃ ሚኒስትሮች ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያ ብቻ ሳይሆን በሁሉም የተፋሰሱ ሀገራት ፋይዳው የጎላ ስለመሆኑ ገለጹ። ሚኒስትሮቹ ይህንን ያሉት በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክቱን በጎበኙበት ወቅት ነው። ስንታየው ታምራት ተጨማሪ ዘገባ አለው። I'm one of the lucky people in the group which has come today. ዛሬ እዚህ ከመጡ ድለኛ ጎብኚዎች መካከል አንዱ ነኝ። ምክንያቱም ታላቁ ህዳሴ ግድብን ስጎበኝ ለሁለተኛ ጊዜ ነው። ከ9 አመት በፊት እዚህ ነበርኩ። በቁርጠኝነት በበሳል አመራር ሀገራዊ አንድነትና ጀግንነት ዜጎች ለአንድ ሀገራዊ ዓላማ መተባበር እንደሚችሉ ነው ዛሬ ያየሁት። ይህ ዓላማ ደግሞ ህዳሴ ግድብ ነው።
ግድቡ ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር ከተናይ ትስስር ለመፍጠር እጅግ አስፈላጊ ፕሮጀክት ነው። ምንም አይነት ፖለቲካ ከዚህ ግድብ ጀርባ ቢናፈስም ግድቡ ለግብጽ እና ለሱዳን እጅግ ጠቃሚ ነው። I am very much impressed when I had the opportunity to visit ታላቁ የኢትዮጵያ ህዳሴ ግድብን ለመጎብኘት እድል ስላገኘሁ እጅግ በጣም ተደስቻለሁ። ከታላቁ ህዳሴ ግድብ ጋር በተያያዘ የኢትዮጵያ መንግስት በተጎናጸፋቸው ስኬቶችም ተገርሚያለሁ። በጉብኝቱ ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያን ብቻ ሳይሆን የቀጠናውን ሀገራት የሚጠቅም ግዙፍ ፕሮጀክት እንደሆነ ተረድቻለሁ። ሌሎች የተፋሰሱ ሀገራትም ይህንን መረዳት አለባቸው። ምክንያቱም ይህ የውሃ ሀብት የኛም እንደሆነ ካመንና ለሀገር ጥቅም ካዋል ነው ታላቅ ትሩፋት ማግኘት እንችላለን። I'm more surprised that this has happened from Ethiopia. ይህንን ትልቅ ፕሮጀክት በመጎብኘቴ እጅጉን ተደስቻለሁ። አሁን ፈጣሪ ከአፍሪካ ጋር ደስተኛ እንደሆነ አረጋግጫለሁ። ለዘመናት አፍሪካን ቀላፍታ ነበር። ፈጣሪ የሰጣት ውሃ እንዲሁ ያለምንም ጥቅም ይፈስ ነበር። ፈጣሪም በዚህ ተቀይሞ ነበር። አሁን ግን በታላቁ ህዳሴ ግድብ ፕሮጀክት ፈጣሪ በአፍሪካ መደሰት መጀመሩን አረጋግጫለሁ። በዚህ ፕሮጀክት ቅር ያለኝ ብቸኛው ነገር ቢኖር የፕሮጀክቱ ስም ታላቁ የኢትዮጵያ ህዳሴ ግድብ ነው። እኔ ግን ታላቁ የአፍሪካ ህዳሴ ግድብ ቢባል እመኛለሁ። እንዲህ ቢባል ታላቅ ተጽዕኖ ይኖረዋል። ምክንያቱም ግድቡ ኢትዮጵያን ብቻ ሳይሆን መላው አፍሪካንም ነው የሚጠቅመው። ጠንክሮ በመስራት ከራሱ አልፎ ለሌሎች ወጣቶች ስራ መፍጠር ስለቻለ ወጣት ዮሐንስ አዲስ የተባለ የእንጨት ስራ ፈጣሪ ጋር ሪፖርተራችን ሐምራዊት ብርሃኑ ያደረገችው ቆይታ አለ። ከራስ አንደበት እንከታተል። ስሜ ዮሐንስ አዲስ እባላለሁ። የፍቼ ከተማ ነዋሪ ነኝ። በፈርኒቸር ስራ ላይ የተሰማራሁት ይህን ስራ በግል የመስራት ተጀመርኩኝ ወደ 8 አመት አካባቢ ሆነኛል። መጀመሪያ ስራ የጀመርኩትኝ ያው በአካባቢ የተለያዩ የቢዝነስ ስራዎች የሚሰሩባቸው ቤቶች አሉ። እነሱ ጋር በመሄድ ምናምን አይ ነበር ከልጅነት ጀምሮ 10ኛ ክፍል ትንትን ብዬ ጨርሼ እኔ የፈለኩትኝ ወይ በቃ በግል ወደ እንደዚህ አይነት ስራዎች ላይ መስራት ስለነበረ ተቀጥሬ መስራት ጀመርኩ ማለት ነው። እዛ በጊዜ ሂደት በግል መስራት ጀመርኩኝ ማለት ነው። ተቀጥሬ በመሰራበት ሰዓት ለአንዳንድ ለክፉ ነገር ብዬ ማስቀምጣት ትንሽዬም ገንዘብ ነበረች። ብድርና ቁጠባ አስገባኋት እና እሷን እንደ መነሻ አድርገው እነሱ ደግሞ 40 ሺህ ብር አበደሩኝ። በሱ ማሽኖቹን ምናምን የሚያስፈልጉኝን በሰዓቱ በአነስ ባለመልኩ ለመስራት የሚያስችሉትን ነገሮች ገዛውኝ። ከዛ ወደ ስራው ገባው። ከወንበር፣ ጠረጴዛ፣ ብፌ፣ ቁም ሳጥን፣ አልጋ፣ ሶፋ ሁሉንም አይነት ምንም አይነት የፈርኒቸር አይነትን እናመርታለን። አሁን ያለኝ ካፒታል 8.5 ሚሊዮን ብር በላይ ይሆናል። ሙሉ ከነቀዎች እስከ አፈራዋቸው ንብረቶች ማይናቅ ትልቅ ድጋፍ ነው የተደረገልን በመስሪያ ቦታ። በስሬ ወደ 42 ልጆች አሉ አሁን እየሰሩ ያሉ። ማለት የምፈልገው ይህ ስራ በጣም ሰፊ ስራ ነው እና በጣም ሰፍቶ ሊሰራ የሚችል ነገር ነው። ለብዙ ሰው የስራ እድል መክፈት የሚችል ነገር ነው። በሰፊው በውጭ ስታንዳርድ በጣም ጥሩ ጥሩ ነገሮችን በፈርኒቸር ዘርፍ ማለት ነው መስራት። ጥሬ እቃዎች ደግሞ ለፈርኒቸር የሚያስፈልጉ ጥሬ እቃዎችን የማምረት ደረጃ ላይ መግባት እና እስከ ሁለቱን ነገር አናብቤ እስከ ኤክስፖርት ደረጃ መስራት ነው። መጀመሪያ በስራ ካመኑ እና በቁርጠኝነት ስራውን መስራት ከቻሉ ምንም ጥያቄ የለውም። ምንም የሚያጠራጥር ነገር የለውም። የሚያሰቡትን ነገር ያሳካሉ። ለሌሎችም የስራ እድል ይፈጥራሉ። ከራሳቸው አልፎ ለሀገር ኢኮኖሚ የሚጠቅም ስራ ይሰራሉ ብዬ አስባለሁ። ከውጭ ምንጭ ወዳገኘነው ጉዳይ ስንሻገር በሴራሊዮን እየተካሄደ ባለው ምርጫ የሀገሪቱ ፕሬዚዳንት ጁልየስ ማዳ ቢዮ ከተቃዋሚ ፓርቲዎች ከፍተኛ ፉክክር ገጥሟቸዋል ተብሏል። በምርጫው 13 ተወዳዳሪ ፓርቲዎች ያሉ ሲሆን የሴራሊዮን ኮንግረስ ተፎካካሪ ፓርቲ መሪ ሳሙራ ዊልሶን ካማራና ደጋፊዎቻቸው በጁልየስ ማዳ ቢዮ ላይ ከፍተኛ ተቃውሞ እያቀረቡ ይገኛሉ። በሀገሪቱ የኑሮ ውድነት የከፋ ደረጃ ላይ መድረሱ የተገለጸ ሲሆን ለዚህ እንደ ምክንያት በሀገሪቱ ፍትሃዊ ምርጫ ወደ ስልጣን አለመመጣቱም ይጠቀሳል። ለዚህም የሀገሪቱ ነዋሪዎች ፍትሃዊና ዲሞክራሲያዊ ምርጫ እንዲደረግ ጠይቀዋል። የሀገሪቱ ፕሬዚዳንት ጁልየስ ማዳ ቢዮ በበኩላቸውም ሰላማዊና ዲሞክራሲያዊ የሆነ ምርጫ እንዲካሄድ በቀጣይም የህዝቡን ጥያቄዎች ለመመለስ እንደሚሰሩ መግለጻቸው ይታወሳል። በሌላ በኩል ደግሞ በሀገሪቱ የሚገኙ ተፎካካሪ ፓርቲዎች በምርጫ ሂደቱ ላይ ለምርጫ ቦርድ አቤቱታ ያቀረቡ ይገኛሉ ሲል ቲአርቲ ዘግቧል።
ወደ ቢዝነስ ጉዳዮች እንሻገራለን። መሐመድ አልቃድር ነው ተረኛ አቅራቢ። እንዴት ውለሃል? ለይቷልሽ መቅደስ። ተቀጠልስላ አመሰግናለሁ።